እንደው ኦዲየንስ አልፈልግም ይቅርታ ስትልኝ እሺ እኔ ልጀምር። ባልየው ተደወለለት እና ፖሊሶች እያፈሱ ነው ተባለ። ፖሊሶች እያፈሱ ነው ወንዶች እያፈሱ ነው ሲባል ሚስቱ ጋር ደወለና ማሪ አደረሽ ሂማን ሄርሽን ሳታደርግ እንዳትወጪ አላት። አለቀ። እሺ ተበላች ተበላች ተበላች። Someone thinks it's funny. ማለት አልገባችሁም እንዴት እንደተበላች? አሷ ነበር። Are you serious? ኤኖ አንዱ ቀልድ የምሬ ነው። አንዱ ቀልድ የኔ ቀልድ ይሄ ነው። Anyways ሰከለደችን ቀልድ ኮሜንት ፌስቡክ ላይ ፖስት አድርጌ ነበር መጀመሪያ ቀልድ አዋጥቶኝና ሰው አይቀለደችን ቀልድ ፖስት አረኩ እንደምታዩ ገብቶኝ ማለት ነውና አሁን ስታወራ እሷ ላይ መሳቅ ፈልጌ ነው። ኤኖ አንዱ ቀልድ አደለም አንዱ ቀልድ አስበው አምላኬ አስወቅ ከኢንቦክስ ላይ ነው ግን ያለው ተታላከለት። ኦልራይት ኮሜንት ምላ አለ። ስንት ተሰጣ? አንድ ለብቻ ነው። አንድ ብቻ። አሁን እየደረሰን ትኩስ ቀልድ ነው። ትኩስ ማለት ይከብዳል ነገሩ ከዛው። ኤኒዌይስ አንድ ማይረባ ጓደኛ የነገረኝ ቀልድ ነው። እንደዚህ ላዝ አዝግን ያለኝ እሱ። አዎ እሺ ነው። እሺ። ኤኒዌይስ ቀልዱ ቀልድ ማለት ቢከብድ አንድ ሰውዬ ሬስቶራንት ይገባና የወላይታ ዶሮ አሮስ ተፈልጋለሁ አለ። አሉ ነው እንግዲህ ሶ ዌይትሩ ይዞ መጥቶ ሰጠው። ዶሮዋን ቂጧን ገባና አሮስቶን ማለት ነው ቼክ አርጎ ከኋላ አለ አይ እቺ የወላይታ ዶሮ አለች ማለት ሁለተኛ ዙር አይ ቀርልኝ አለ። ሁለተኛ ዶሮ መጣች እሷንም አሁንም አለና አይ እቺ የወላይታ ዶሮ አለች ማለት የኦሮሞ ሆነች አለ ማለት ነው። So, so staying on it. The face is like a priceless. Anyway. So, so staying on it. I'm going to check the door. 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 Sorry, I'm going to stay here. Check the door. No, no, no. Let's go. No, no, no. No. እሺ እንትን እንትን ለጋጀም ይበናል ውድድር ነው። እሺ ውድድር ነው። This one እሺ የሰፊ ውድድር ነው የባሰፊ አዎ ሰፊ ወለና እና ከዛ በኋላ አንዷ 40 ምናምን ኢንች አስገባች የመጀመሪያ ከዛ ኦ ምናምን ተባለላት። ሁለተኛ ተወዳዳሪ ሶፍታን ለይት ያስለቅሳል ሶፍታን ሀባብ አስገባች ከዛ ኦ ተባለላት። ከዛ ሶስተኛ እየተጠበቀች ያለ ድንገት ስቴዲየሙ ጸጥ አለ እና ጨለመ እንዳላት ገብታ ያ ባቢ ዶም እይ ቆይ ነኝ ጋር አው እስቲ አስተውሽኛ ኦ ያ ኦኬ መደፈር ጣለው ወይስ መድፈር ዊች መድፈር ዋት ኖ ኖ ያው ነው ከረበሉኝ ዲያንድ ሰው እየተደፈረ አሉና ሆስፒታል ሄዱ በቃ አልቻለም ይበጠብጣሉ ሆስፒታሉ ይላሉና መጨረሻ ላይ በቃ ዶክተሩ ምን ሆነ ነው አይዞ ተረጋጋ አስቲ እናም ብሎ ተደፈርኳል
እንዴት በዚያ ነው ኢትዮጵያ ውስጥ ነውር አይደለም እስቲና ማን ይደፈረ ሲባል ዞን ይደፈረ እጅ ማን እንዴት ዞን የሚያክል ነገር በቃ እስቲ መርመር ተባለና ገባ ተብሎ ሲታይ በጣም ሰፋ እጅግ በጣም ሰፋ ማለት ነውና እንዴ ይሁለሄ ዞን አይመስልም ሌላ ነገር ነው ሌላ ደብል ይገባል እንዴ ምናም ሲባል አይ መጀመሪያ ፊንገር አርጎኝ ነው በላሪ ነገር እሺ ሲባለጌ እሺ መቆረጥ ላይ ነው ገባ ሰውየው እንትን ምንድነው ገናዥ ናቸው እና እየገነዙ ያለ የሆነ ቀን የደረሳቸው በጣም ትልቅ እንትን ያለው ሰውዬ ደረሳቸው ከዛ እንደይን ማብላን ብለው ቆረጡት ቆረጥ ለምን ነው እንደዚህ የምትይኝ? እሺ ከዛ ቆረጡትና ቤታቸው ለሚስታቸው ይዘውላት ሄዱና ዛሬ ምን እንዳገኘው ምናን ብለው ቁጭ አረጉላት ከዛ ወይ ከቤት ሞታ አለች በነስ ይያዝልኝ ዜሮ ዜሮ ኦ ማይ ጋድ ሶ አር ዩ ሲሪየስ ዜሮ ሁለት ጓደኛሞች ያ ወንድና ወንዶች ናቸው አንድ ሩም ውስጥ በጣም ጠባብ በሆነ ሩም ውስጥ ይኖራሉ ማለት ነውና ሶ ወንድ ቀልጥ ተውታለ አሁን ካንቺ ጋር የሚወደርኩት ለዛ ነው ሰምታችሁታል ይቀል ኖ ዌይ እይ ሳምሊ አልሰማሽ ወንድና ወንድ ቀልጥ ተውታለ አይደል ወይ ስለ አሁን ለዛ ነው ካንቺ ጋር የምገለው እሺ እሺ የታባ ሰው ሁለቱ ጓደኛሞች በጣም እንትናሉና አንዱ ጧት ላይ ቂጡ ላይ ምራቅ ያገኛል ማለት እንዴ እናምናል እንዴ ምንድነው ዋጋው ነው እናምናል ማለት ነውና ጓደኛውን ቀስቅሶ ምንድነው ያረከኝ ምናምን ሲሉ አረ እኔ ምንም አላረኩም እንዴ አርገኛ ምንም አላረኩም እና ብሩ ግፍት ነበር አው እሺ አስበዳይ ነው ብቻ ማለት እንትን ነው አንድ ሰውዬ ወደ በቃ የገጠር ኑሮ የሰለቸው ነው ወደ ሊረዝም ይችላል ቀልዱሽ ኡ ይሄ ነው የሚያስቀው ከገጠር ወደ ከተማ ይመጣል ከዛ ምግብ ምናምን ጭኖ ነው የመጣው ግመሉ ላይ ይመጣ ነው አንድ ፕሮስቲቲዩት ደግሞ ከደንበኛዋ ጋር ተነጋግራ ከከተማ ይወጣች ነው ከዛ ይሄዱ ያለ በመሃልችኛው ትጣላለች በዋጋ አልተስማሙም ትጣላና ትወርዳለች ከመኪና ከዛ በጣም ሄደች ይደክማታል ገበሬውም ግመሉን ጭኖ ምናምን ሄደው ይበላይ ጠጣ ምናምንና ያምራዋል ማድረግ ከዛ በኋላ ቢያይ ምንም የለም በቃ ግመሏን ልመቻቻት ይልና ድንጋይ ደረደረው ከዛ ድንጋይ ደረደረና ሲጠጋ ትሸሽበታለች አሁንም ድንጋይ ደረደረና ሲጠጋ ትሸሽበታለች እና ለረጅም ሰዓት እንደዛ ቆይቶ ሰልችቶት ቁጭ አለ በቃ ከዛ ያቺ ከሩቅ አየችውና ይሄ ሰው የምግብ ይኖረዋል ልጠይቀዋለች ፕሮስቲቲዩታ ከዛ ካበላኝ ከጠጣኝ የፈለከውን ነገር አረግልሃለሁ ትላለች ከዛ በልታ ከጣ በልታ ጠጥታ ከጨርሰሽ በኋላ ምን ላርግልስ ትለው ግመሏን ያጂልኝ አይ አይ ይሄን ታቁታላችሁ ፎርሽ እንሞክራለን አንዴ ይታወቃል ኮይ ፈልግ ነው ግምት ነው እናትና ልጅ ይሄዱ ነውና እንዴ ማዬ ሌላ ከጥልስ ሄሎ አንድ ቀን እናትና ልጅ ይሄዱ ለማዬ ግሬማልኮ ጸጉር በቀለ ትላታለችና ቴሌብሬሽን ነው በቃ ሌላ ጊዜ እንዳታወሪና ጸጉር በቀለ አይባልም ዝንጀሮ ነው የሚባለው ይባላል ከዛ እቷ ጋር ትሄድና ሰማሻ ዝንጀሮ ይከ ጸጉራ በቀለች እንዴ እኔ ዝንጀሮ አላ እንዴ ሙዝ እየበላ ያደገ ታብሎ አስከም ይወል ታበላ ምን አልገባኝ አልገባጁ እሺ አይ ጋሬት ያ ኦፍ ኮርስ እና እሺ ቤንዚን ሊቀዳ ይላል የሆነ ሰውዬ ቢጫ ቪትስ ነው ያዘው እና ጀዋታ ታቋል ነው አይኔ ያለው ከዛ ቢጫ ቪት ይዞ ቤንዚን ሊቀዳ ይላልና ሊቀዳ ልክ ሲደርስ ቶሉ ጋር በጀሪካን አንቀዳም አሉት። በቃለከ በጀሪካን አንቀዳም አሉት። ያለባት አይቀነስ ያለባት አይቀነስ ሶፍት ካላችሁ ጥጡ
ይራስ ለከሳ የምሬ ነው።